ዘመንህ ደርሶ መፍረስ ጀመረ እጅ ሲሰራ እጅ ሲሰራ ስትወርብ ተራራውን ይሆናል ተራራው ይዘላል ይሻሻል ወንዙ የተመኘ ነው ባይሞላ ያሰብነው ቢሆንብን ሌላ ትበልጥብናለ ልታድነን ትችላለ ባይሆንም ግን አባታችን ትበልጥብናለ ከፍታ ወይም ዝቅ አዘነና ብዙ ደስታ ባርነት ወይስ ነፃነት መላእክት ወይ ልዩ ፍጥረት የቱ ነው የቱ በረከት ሚለየን ከፍቅር ጉልበት የቱ ነው የቱ ከፍታ ሚለየን ከፍቅር ጌታ የቱ ነው የቱ በረከት ሚለየን ከፍቅር ጉልበት የቱ ነው የቱ ከፍታ ሚለየን ከፍቅር ጌታ ትበልጥብናለ ትበልጥብናለ ለኔ ብርቄ ድንቄ ነ አንሰፈስፈኛለ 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 ኢየሱስ ላንተ የሚሆን ቃል ሰበሰበ ረንዴት ይበቃል ማንነት ስራ የፍቅር ነው ሰው የሆንኩት አንተን አግኝቼ ነው የኔ የጠበቃ የፈለግከውን ተማር የፈለግከውን አጥና እግዚአብሔር ላይ አታቅም አታቅም እግዚአብሔር ነው እግዚአብሔር ላይ አትጎረምስ መንፈስ ቅዱስ ላይ እንዳትጎረምስ ንቃ ንቃ ከተኛበት ተነስ መንፈስ ቅዱስ ያስፈልጋል ያለ መንፈስ ቅዱስ አትችልም ንቃ ከዛ ሲቀጥል ለሞት የተቃረበውን አስብ ከዛስ የሰማኸውና የተቀበልከውን አስታውስ አስታውስ ክርስትናን በምን አይነት ግለት እንደጀመርከው አስታውስ ምክንያትህ ውሃ አይቋጥም እና ከዛ ታዘዘው ያን የሰማኸውና የተቀበልከውን ታዘዘው ይሁነው ማበሉም ንፋሱም ሰራይ እንደናደርጎ ጠላት ለክፉ ሲል ሆነልኝ ለበጎ ዛሬማ ወዳጄ አይኖቼ ተከፍቶ ያለው አጥርቼ የህይወት ትርጉሙ በወጉ ገብቶኛል ዛለው አጥብቄ አድራሻዬን አድራሻዬ መስቀሉ ስር ነው አድራሻዬ አድራሻዬ መስቀሉ ስር ነው አድራሻዬ መዳኛዬ መብርቻዬ መፈወሻዬ መስቀሉ ስር ነው አድራሻዬ የጌታ ኢየሱስ ስም ለኔ የዘና
ግንብ ነውና እስከ ዛሬ እሱን ጠርቶ ማንም አላፈረምና በኪሩቤል የሚኖረው ሙሉ ተስፋን ስለሰጠኝ ታመኝ ስሙን እጠራለሁ ከጠላቴ ምድናለሁ ምስጋና የሚገባው እግዚአብሔርን እጠራለሁ ከጠላቶቼ እድናለሁ። ይህ መልእክት ማን መስማት እንዳለበት አላውቅም፣ ግን አትፍሩ። ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸው። አዎ፣ የእናንተ ግብፃውያን ምንድን ነው? ዛሬ እንድታስቡ የምፈልገው አንድ ነገር አለ። ግብፃውያን በሚለው ፈንታ የእናንተን የትኛውም አይነት ችግራችሁ ክተቱበት። አዎ፣ ማጣት ሊሆን ይችላል፣ መከፋት ሊሆን ይችላል፣ ደስታ ማጣት ሊሆን ይችላል፣ መሰበር ሊሆን ይችላል፣ መከዳት ሊሆን ይችላል። በተለያየ አቅጣጫ እየራሳችሁ የደረሰባችሁ ችግር፣ ዛሬ አልወጣም ያላችሁትን መዓት እዛ ግብፃውያን የሚለው ቦታ ላይ ተኩት። እናም ለዘላለም ያን ችግር አታዩትም። ብቻ ቁሙ፣ ብቻ ጽኑ፣ እግዚአብሔርንም እመኑ። ነገ የተሻለ ይሆናልና ዛሬ ያላችሁበት ቦታ የእናንተ መጨረሻ አይደለም። እግዚአብሔር ማዳን በእናንተ እንዲገለጥ ይህ ሁሉ ለመልካም ሆኗልና አትፍሩ። አመሰግናለሁ። ክብርህን አይ ዘንድ እኔ ማን ግርማህን አይ ዘንድ እኔ ማን እንጌታ እጅግ ወደድከኝ ክብርህን አይ ዘንድ እኔ ማን ግርማህን አይ ዘንድ እኔ ማን እንጌታ እጅግ ወደድከኝ